ሰላም ጤና ይስጥልን የተከበራችሁ የሐሊታ አንድ አርማሽ ተመልካቾቻችን እንደምን አላችሁ ለሳቱ የተመረጡ መረጃዎቻችንን ወደ እናንተ ልናደርሳችሁ ነው ከምታድምጧቸው ርዕሰ ጉዳዮች መካከል ኤርትራ ቻይና ህንድና ኢራን እንዲሁም ሰሜን ኮሪያን መቀላቀሏን አስተውቃለች ካላችሁ ፕሬዝዳንት ኢሳያስ አፎርቂ በሩሲያ ፌዴሬሽን ፕሬዚዳንታዊ ምርጫ ላይ በተደረገው ከፍተኛ ድል ለፕሬዝዳንት ቭላድሚር ፑቲን በኤርትራ መንግስትና ህዝብ ስም እንዲሁም በራሳቸው ስም የእንኳን አደረሳችሁ መልእክት አስተላልፏል ወደ ሞስኮም መልእክት ልኳል መላኩ የሚለውን በዝርዝር ወደ እናንተ የምናደርሳችሁናል የሩሲያው ፕሬዝዳንት ቭላድሚር ፑቲን ለአምስተኛ ጊዜ መመረጣቸው ይፋ ከሆነ በኋላ እንደ ቻይና ሰሜን ኮሪያ ቬኔዙዌላ የመሳሰሉ ሀገራት እንኳን ደስ ያላችሁ መልእክት ማስተላለፋቸው ይታወቃል ኤርትራስ ምን አለች የሚለውን በዚሁ ርዕሰ ጉዳያችን ወደናንተ የምናደርሳችሁናል ሌላኛው ርዕሳችን የሚመለከተው የኢትዮጵያ አየር መንገድን ነው በቦይንግ የአውሮፕላን ምርቶች ላይ በሚያጋጥሙት የጥራት ችግሮች ተደናግጦ ፊቱን ወደ ሌላ አምራሽ ኩባንያ እንደማያዞር የኢትዮጵያ አየር መንገድ አስታውቋል ይህ በአሜሪካው ብቸኛውና ግዙፉ የኤሮስፔስ አምራሽ ኩባንያ በሆነው በቦይንግ ላይ በተደጋጋሚ እያጋጠሙ ይገኛሉ የተባሉት የጥራት ችግሮች ያልተለመዱ መሆናቸውን የገለጹት አየር መንገዱ ነገር ግን በዚህ ተደናግጬ ከኩባንያው ጋር አብሮ መስራቴን አላቆምም ብሏል የኢትዮጵያ አየር መንገድን የተመለከተው መረጃም ወደ ወድናንተ የምናደርሳችሁናል ሌላኛው ርዕሳችን ወደ ጎጃም ይወስድናል በጎጃም ኮማንድ ፖስት ስር የሚገኙ ሁለት ክፍለ ጦሮች ጽንፈኛ በተባሉ ኃይላት ላይ ሲያቅራራበትና ሲፎክርበት የነበረውን የጎንጂ ቆለላ ዋና ከተማን አጽድቻለሁ ብሏል የሀገር መከላከያ ሰራዊት የአንደኛው ክፍለ ጦር አራተኛ ሬጅመንት አዛሽ አለቃ የተናገሩትን ንግግር ከዚው ከጎጃ መረጃ ጋር አያይዘን እናንተ የምናደርሳችሁናል እግረ መንገዳችሁን ለፈጣኝ ታማኝ መረጃዎች አለታ አንድን ላይክ ሼር እና ሰብስክራይብ በማድረግ እንድትወዳጁን የተከበረው ግብጃችን ነው ወደ ቀዳሚው መረጃችን አለፈን ፕሬዝዳንት ኢሳያስ አፈወርቂ በሩሲያ ፌዴሬሽን ፕሬዝዳንታዊ ምርጫ ላይ በተደረገው ከፍተኛ ድል ለፕሬዝዳንት ቮላዲሚር ፑቲን በኤርትራ መንግስት ህዝብና በራሳቸው ስም የእንኳን አደረሳችሁ መልእክት ወደ ሩሲያ አስተላልፏል ፕሬዝዳንት ኢሳያስ አፈወርቂ ባስተላለፉት መልእክት መመረጣችሁ የሩሲያ ፌዴሬሽን በእናንተ ክትትል እያስመዘገበላለው እድገት ትልቅ ምስክር ነው ብሏል ፕሬዝዳንት ኢሳያስ አክሎም በአሉ ሀገራቱ ቀደም ሲል በሁለቱ ሀገራት መካከል ያለውን የሁለትዮሽ የትብብርና የመግባባት ግንኙነት በመንደፍ ግሎባል ደቡብ ፍታዊ ወይንም ውክልናና ፍታዊ ዓለም አቀፋዊ ለማድረግ ለሚደረገው ጥረት ትልቅ አስተዋጽኦ ያደርጋልን ብሏል ይህንን ተከትሎ ታዲያ ፕሬዝዳንት ኢሳያስ መልእክት መላካቸውን ተከትሎ ከቻይና ህንድ ኢራን ሰሜን ኮሪያ ቬንዙዌላ ከመሳሰሉት ሀገራት ጋር እነሆ በእንኳን አደረሳችሁ መልእክት ሩሲያን ተቀላቅሏል የሩሲያው ፕሬዝዳንት ቭላድሚር ፑቲን ለአምስተኛ ጊዜ መመረጣቸው ይፋ ከሆነ በኋላ እንደ ቻይና ሰሜን ኮሪያ ቬንዙዌላ የመሳሰሉት ሀገራት የእንኳን ደስ ያላችሁ መልእክት ማስተላለፋቸውን የሩሲያ መንግስት የዜና ምንጮች ታስ ዘግቧል የሩሲያ ምርጫ ቦርድ እንዳስተዋወቀው ፑቲን ከ87% በመቶ በላይ የመራጭ ድምጽ በማግኘታቸው አሸንፏል። በዚህ መሠረትም የ71% ዓመቱ ፑቲን ቢያንስ ለ6 ዓመታት የስልጣን መንበሩን ይቆጣጠራሉ። ገለልተኛ ታዛቢዎች እንደሚሉት የፕሬዝዳንቱ የምርጫ ውጤት የተገኘው በከፍተኛ ድል እንደሆነም እንዲሁ እየተናገሩ ነው ሌሎች ደግሞ በማስገድድና በማስጨበርበር እንደሆነም እንዲሁ ይናገራሉ በተለይ ምዕራባውያኑ በፑቲን ምርጫ ደስተኛ አይደሉም የጀርመኑ ፕሬዝዳንት ፍራንክ ቫልተር ለፑቲን እንደ 2018ቱ ምርጫ የእንኳን ደሳሎት መልእክት እንደማያስተላልፉላቸው ቃል ተናግሯል ይልቁን በዛሬው አላት ለሩሲያ ነጻነትና ዲሞክራሲ የሚታገለውን የሩሲያ ህዝብ ያስባሉ ሲሉ ገልጿል ሩሲያ በዩክሬን ላይ ወረራ ከፈጸመች በኋላ በርካታ ሀገራት ጀርባቸውን ሰጥቷል ሲሉም የምዕራባውያን መገናኛ ብዙሃን እየዘገቡ ነው ታዲያ አሜሪካ በውጭ ጉዳይ ሚኒስተር መስሪያ ቤቷ በኩል በሰጠችው መግለጫ የሩሲያ ምርጫ ኢዲሞክራሲያዊ ነው ስትል አጣጥላለች በዚህም አሜሪካና ሩሲያ አይላይን ተፋጧል በከፍተኛ ልዩነት አሸንፏል የተባሉት ፕሬዝዳንት ቭላድሚር ፑቲን እንኳን ደስ አንላቸውም ስትል አሜሪካ አስታውቃለች። ሩሲያ እስከ 230 ለመብራት በበላይነት ፕሬዚዳንታዊ ምርጫውን ያሸነፉት ቭላድሚር ፑቲን ድላቸውን አስመልክተው በሰጡት መግለጫም የአሜሪካን ዲሞክራሲ ወርፏል አስጠንቅቋል። ቭላድሚር ፑቲን ነው ምርጫ ከአሜሪካ በላይ ተአማኒና ግልጽ የሆነ አላማ ያለው ነው ሲሉ ምርጫቸውን አሞካሽቷል በአሜሪካ በፖስት አማካኝነት ድምጽ እንደሚሰጡት አይደለም እዛ አሜሪካ ድምፅ በ10 ዶላር መግዛት ይቻላል ሲሉም የአሜሪካን ምርጫ አጣጥሏል የምርጫ ስርዓታቸው ኢዲሞክራሲያዊ ነው ሲሉም። ፕሬዝዳንት ቭላዲሚር ፑቲን እነሆ ገልጿል አለም ሁሉ እዚያ እየሆነ ባለው ነገር ይስቃል በአሜሪካ ዲሞክራሲ ማለታቸው ነው ፕሬዝዳንት ፑቲን ፕሬዚዳንታዊ ምርጫ በከፍተኛ ብልጫ ማሸነፋቸውን ተከትሎ ቀደም ሲል እንደገለጽንላችሁ ቻይና ህንድ ኢራን ሰሜን ኮሪያ ቬንዚዮላ የደስታ መልእክት ያስተላለፉ ሲሆን ኤርትራም ይህንን ቡድን ተቀላቅላለች እና አሜሪካ የአውሮፓ ህብረት ዩክሬን ዩናይትድ ኪንግደም ና ሌሎች አጋሮቻቸው ደግሞ ምርጫውን ኢዴሞክራሲ ሲሉ እያጣጣሉት ይገኛሉ ታዲያ ይህን ተከትሎ ፕሬዝዳንት ፑቲን ሶስተኛው የዓለም ጦርነት ሊነሳ ጫፍ ላይ መድረሱን መናገራቸውም ይታወቃል ሩሲያ ደህንነቷን ለማስከበር ስትል ተጨማሪ ግዛቶችን ከዩክሬን ልትወስድ ትችላለችም ተችላለችም ተብሏል ፕሬዝዳንት ፑቲን ሶስተኛው የዓለም ጦርነት ሊነሳ ጫፍ ላይ መድረሱን ከቀናት በፊት አሳውቀው ነበረ። ሩሲያን ለቀጣዮቹ ስድስት ዓመታት በፕሬዝዳንትነት እንዲመሩ የተመረጡት ቪላዲሚር ፑቲን ሶስተኛ ዓለም ጦርነት ሊጀመር ጫፍ ላይ መድረሱን ተናግሮ ነበር ፕሬዝዳንት ፑቲን ምርጫው ማሸነፋቸውን ተከትሎ ባደረጉት ንግግር ሩሲያ አሜሪካ ከሚመራው ኔቶ ጋር የቀጥታ ጦርነት ለመቅጠም የመጨረሻ ደረጃ ላይ መሆኑን ገልጸዋል ይህ ጦርነት ከተጀመረ ደግሞ ለሶስተኛው የዓለም ጦርነት ይጀምራል ያሉት ፕሬዝዳንት ፑቲን ሩሲያ ይህ እንዳይሆን ፍላጎታ መሆኑን በንግግራቸው ላይ ጠቅሷል ሲል የሮይተርስ ዘገባ ያመላክተናል በቦይንግ አውሮፕላን ምርቶች ላይ በሚያጋጥሙት የጥራት ችግሮች ተደናግጦ ፊቱን ወደ ሌላ አምራሽ ኩባንያ እንደማያዞር የኢትዮጵያ አየር መንገድ አስታወቅም በአሜሪካ ብቸኛውና ግዙፉ የኤርሶፔስ አምራሽ ኩባንያ በሆነው በቦይንግ ላይ በተደጋጋሚ እያጋጠሙ ይገኛሉ የተባሉት የጥራት ችግሮች ያልተለመዱ መሆናቸውን የገለጸው አየር መንገዱ ነገር ግን በዚህ ተደናግጦ ከኩባንያው ጋር አብሮ መስራቱን እንደማያቆ አስታውቋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደተናገሩት የቦይንግ አውሮፕላኖችን ስንጠቀም ከ64 ዓመታት በላይ ሆኖናል ነገር ግን በእነዚህ ዓመታት ውስጥ በኩባንያው ላይ የጥራት ችግር አጋጥሞት አያውቅም ሲሉ አስታውቋል ይህን ተከትሎ አሁን ላይ አጋጠመው ሚባሉ ችግሮች ተደናግጠን ወደ ሌላ የምንሄድበት አይደለም ብሏል ዋና ስራ አስፈጻሚው አየር መንገዱ አሁን ላይ ካለው 110 የአውሮፕላን ጀቶች ውስጥ 90 የሚሆኑት የቦይንግ ስሪቶች ሲሆኑ ቀሪው ሀያ ደግሞ የኤርባስ ናቸው ቦይንግ አዳዲስ አውሮፕላኖች በሚሰራበት ጊዜ የነበራቸውን የዲዛይንና የምርት ሂደቱ ላይ የሚፈጠርባቸው ችግሮችን ለመፍታት አቅም እንዳለው የመሰከሩት አቶ መስፍንጣ ሰው ይህን ለመፍታት ያላቸው የገንዘብ የቴክኖሎጂና የሰው አቅሙ ለዚህ ማሳያ ነው ሲሉ አረጋግጧል በመጨረሻም በጎጃም ኮማንድ ፖስት ስር የሚገኙ ሁለት ክፍለ ጠሮች ጽንፈኛ ሲሉ በሚጠሩት አካላት ላይ የነበረውን የጎንጂ ቆለላ ዋና ከተማን አጽድተናዋል ብለል የሀገር መከላከያ ሰራዊት ጽንፈኛው የጎንጂ ቆለላ ህዝብን እየዘረፈ እያስገደድና እያስፈራራ ኪሱን በመውላት ህብረተሰቡን ሲያማረር ቆይቷል ማን ይነካኛል ከኔ ወዲያ ተኳሽን ለምያለ ሲፎክርም ቆይቷል ዛሬ ግን ነገሩ ተለወጡ ሌላ ሆኗል ብሏል የሀገር መከላከያ ስራዊት በማህበራዊ ትስር ገጹ ላይ ባሰፈረው መረጃ ወደ ጎንጂ ቆለላ ዛሬ ላሊት የተሰማሩት ሁለት ክፍለ ጦሮች ከአማራ ክልል የጸጣ ኃይል በመጣመር ወደ ከተማ በሶስት አቅጣጫ በመግባት ጽንፈኛውን ደምስሻለሁ ብሏል የአንደኛው ክፍለ ጦር ሬጅመንት አዛሽ አለቃ ጌትነት አጉማስ እንደተናገሩት ስምሪቱ የተጠና ደፈጣ ያስወገደና ጽንፈኛውን ከህዝብ ነጥሎ የመጣ ስለነበር ስኬታማ ነው ብለው አለ የሌላኛው ክፍለ ጦር ሁለተኛ ሬጅመንት አዛሽ ሻምበል ዋሴ ገዜ በሰጡት ሐሳብ ከጎንጂ ቆለላ ተቀጥቅጦ የተረፈው ጽንፈኛው እግራው ጭኝ ብሎ በስተ ደቡብ አቅጣጫ ወለቄ ተራራ ላይ ዘማ አርፍጦ ሲጠብቀው ከነበረው ሬጅመንት ጋር በመድረሱ ሊደመሰስ ይችላልም ብሏል በዚህ ሁለቱ ሬጅመንቶች ኦፕሬሽን 32 ጽንፈኛ ሲደመሰስ 35 ደግሞ ቁስለኛ ሆኗልም ብሏል ስድስት የተለያዩ ተሽከርካሪዎች ጄኔተር የተለያዩ ስንቅና ትጥቆች በቁጥጥር ስር መዋላቸውን የሀገር መከላከያ ሰራዊት መረጃ ያመላክታል። የተከበራችሁ አርማሽ ተመልካቶቻችን ለሰዓቱ ይደመጡ ያልናቸው መረጃዎች በዚያው አብቅቷል ከቀሪ ዝግጅቶች ጋር ጤና አይስተልም በድጋሚ